መንግስት የ10 ዓመት የልማት እቅድ መካከለኛ ጊዜ አፈጻጸምን ግምገማ አካሄዷል በግምገማው እስካሁን በተሰሩ ስራዎች ላይ ቀጣይ በሚደረጉ ዕቅዶች ላይ ውይይት ተደርጓል ባለፉት ዓመታት በትምህርት ዘርፉ የተሰራውን አፈጻጸም ያነሱት የትምህርት ሚኒስትሩ የትምህርት ጥራትን ለማሻሻል የተሰሩት ስራዎች ከፍተኛ ውጤት የተገኘባቸው መሆኑን አንስተዋል ከስርቆትና ከንትን ጋር የተያያዙትን ነገሮች ለመቀነስ ና ተማሪዎች በጥናት በማወቅ እንዲያልፉ ማድረግ በሌላ በኩል ከአስተማሪዎችና ከ የርዕሰ መምህራን ጋር በተያያዘ ያሉ ችግሮችን ከቅጥር ጀምሮ እስከ ልምምድ እስከ ኤክስፒሪንስ ድረስ እና ትሬኒንግ በመስጠት የርሰ መምህራንን ብቃት ከፍ ለማድረግ የመምህራንን ብቃት ከፍ ለማድረግ አጥብቀን የምንሰራባቸው ኤሪያዎች ያልናቸው ናቸው በተጨማሪም የትምህርት መሰረተ ልማትን ለማሻሻል የተጀመረው ስራም አበረታች መሆኑንና የትምህርት ጥራቱ ላይም ከፍተኛ ለውጥ የሚያመጣ እንደሆነ ተናግረዋል ለተማሪዎች ትምህርትን እውቀትን ለመቀበል የሚያስፈልግ ኢንፍራስትራክቸር ውሃ መታጠቢያ ቤት ላይብረሪ ምናምን አለመኖር እነኝን ነገሮች አዲስ በሚሰሩ ትምህርት ቤቶች በተለይ ከዚህ ከጦርነት ጋር በተያያዘ አዲስ በሚሰሩ ትምህርት ቤቶች ላይ በአዲስ ዲዛይን የሚሰራ የሚሰሩ ትምህርት ቤቶች እንዳሉ ሆነው እነኝን ሁሉ አሟልተው የቆዩትንና ወደ 50 ሺህ የሚጠጉ ኦሬዲ ያሉት ትምህርት ቤቶችም ከፍ ያለ ደረጃ ላይ ማድረስ በጣም አስፈላጊ ነው በሚል እንደሚታወቀው የትምህርት ቤቶች ልማት የማሻሻል እንቅስቃሴ ጀምራ እነኝ ሁሉ በአጠቃላይ የትምህርት ጥራቱን ይገፉታል ፍትህ ሚኒስቴር በኩል ደግሞ ባለፉት ዓመታት ከተሰሩ ስራዎች ውስጥ የተደረገው የህግ ማሻሻል ስራ እንደ ትልቅ ስኬት የሚቀመጥ ነው ተብሏል በመጀመሪያው ምዕራፍ እንደ ስኬት ልንቆጥረው የምንችለው የተሰሩ ሰፋ ያሉ የህግ ማሻሻዎችን ነው ቆየት ያሉ መሻሻል የሚያስፈልጋቸው ከዚህ በፊትም የህግ ባል ባልነበራቸው ጉዳዮች ላይ አሳታፊ በሆነ መንገድ የተሰሩ የህግ ማሻሻያ ስራዎች እንደ ስኬት የሚቆጠሩ እነሱ ናቸው በሀገሪቱ የነበረው ግጭት ደግሞ በፍትህ ስርዓቱ ላይ ትልቅ ክፍተት የታየበትና የተለያዩ ጥሰቶችም የተፈጸሙበት እንደሆነ የፍትህ ሚኒስትሩ ተናግረዋል በፍትህ ሚኒስቴር በኩል በቀጣይ የሚሰሩ ስራዎችን ሲያነሱም የሽግግር ፍትህን ከሚቀጥለው አመት ጀምሮ ተግባራዊ ለማድረግ እየተሰራ እንደሆነ ገልጸዋል በዚህ አመት በሁሉም ክልሎች ወደ 50 በላይ የሚሆኑ የምክክር መድረኮች ተካሂደዋል የሽግግር ፍትህ የፖሊሲ አማራጮች ላይ ውይይት ሲደረግ ነበረ በቀጣይ አመት ፖሊሲው ውጽርቁ አስፈላጊው ህግ ማቀፍ ተዘጋጅቶ እሱ ወደ ስራ ይገባል ብለን እናስባለን በተመሰረተ ገና ጥቂት ዓመታትን ያስቆጠረው የስራና ክህሎት ሚኒስቴርም በአመታቱ በተለይ የስራ ድል ፈጠራ ላይ ትኩረት አድርጎ በመስራት ጥሩ አፈጻጸም ማሳየቱ የተገለጸ ሲሆን በየአመቱም ከሁለት ሚሊዮን በላይ ዜጎችን ወደ ስራ ማስገባቱ ተገልጿል በሀገር ውስጥ የስራ ድል ፈጠራም ይሆን በውጭ ሀገር የስራ ስምሪት ረገድ በጣም ያደጉ አፈጻጸሞች ናቸው ያሉት እየአስር አመቱ ሆነው የሆነው የሶስት አመት እቅድ በየአመቱ ሁለት ሚሊየን ወጣቶችን እና ልዩ ልዩ የህብረተሰብ ክፍሎችን ወደ ስራ ለማሰማራት አቅዶ የነበር ቢሆንም በአፈጻጸም ደረጃ ያለውን ፍላጎት ከግመት ባስገባ መንገድ ከዛ ዘለግ ያለ አፈጻጸም እንደ ነበረው አይተናል ቢያንስ በየአመቱ ሁለት ነጥብ ሶስት እና በላይ የሆነ አፈጻጸም ነበረው በዚህ ዓመትም አፈጻጸሙን በማሳደግ ወደ 37 ሚሊዮን የሚሆኑ ዜጎችን ስራ ማስያዝ መቻሉ እንዲሁ ተጠቅሷል በክሎት ስልጠናም በርካታ ዜጎችን በተለያዩ አጫጭር ኮርሶች ማሰልጠን እንደተቻለም ሚኒስትሯ ተናግረዋል በአጫጭር ስልጠና ላይ ተመርኩዞ በተሰራው ስራ በ2015 ትልቅ ትርጉም ያለው አፈጻጸም ነው ያየ ነው ቀደም ሲል ከአንድ ሚሊዮን ያነሰ የአፈጻ ነው የነበረው ከ መቶ እስከ 800 ሺህ የሚሆኑ ዜጎች ናቸው በአጫጭር ጊዜ ስልጠና ሲሰማሩ የነበሩት ዘንድሮ ላይ በተሰራው ስራ ከ ሶስት ሚሊየን በላይ የሚሆኑ ዜጎች ሰባት ሚሊየን ገደማ ይሆናል የአጫጭር ስልጠናዎችን ግብርና ግብርና ነክ ባልሆኑ የክህሎት ልማት ስራዎች ላይ የተሳተፉ መሆኑን ተመልክተናል